ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። በፍጹም ምርጥነች ብሎ በሰርግ ያገባት ሚስቱ ከሁሉ የበለጠች ንግስት ብሎ ስም የሰጣት ባል ሲያገባት ሙሉ ለሙሉ በፍቅር ብቻ ሳይሆን ጉብዝናዋ ማርኮት ጭምር ነበር። በሌላ በኩል ያልጠበቀው የገጠመው ሚስቱን አፍቃሪው ባል ባላሰበው ሁኔታ ህይወት ተተረማመሰበት። ለትዳራቸው መበጥበጥ ምክንያት ደግሞ ሌላ የሩቅ ሳይሆን የሥራ ባልደረባው የሆነው ይህ ወጣት ወደ ቤተሰቡ ሲቀላቀል ግን ያልጠበቀው ተፈጥሮ በአንድ ቀን ለፖሊስ የስልክ ጥሪ ሲቀርብ ወርቤት ማን ሞተ ማንስ ተረፈ ያለ በጭንቀት ሲወጠር የዚህ ቤት ፍቅር ተረብሾ ያንድ ሰው ነፍስ ተጎዳ። ታዲያ የነዚህ ጥንዶች አስገራሚ ፍቅር አሳዛኝ መጨረሻ በዛሬው የስሌዎት ፕሮግራማችን ተከታተሉን ስንል ጋበዝናችሁ። ሰላም ወዲ ስሌዎት ቤተሰቦቻችን፣ አዲሱን የስሌዎት ድረገጻችንን ጎብኝተዋል? እንግዲያው ካላዩ ከታች ያለውን ሊንክ በመጫን አሊያ www.sleot.com በማለት ገጻችንን መጎብኘት ይችላሉ። በገጻችን በስሌዎት ፕሮግራም ላይ መሳተፍ ለምትፈልጉ በተዘጋጀለት ቅጽ በመመስገብና አብረውን በትወናና በተያያዥ ስራዎች መስራት ይችላሉ። ሐሳብና አስተያየቶን በቀጥታ ለዝግጅት ክፍሉ ማቅረብ ይችላሉ። አዳዲስ ስራዎችን ቀድሞ ያገኛሉ። ታዲያ አሁኑኑ ገጻችንን ይጎብኙ sleot.com። ሚስት ባላት ጠንቃቃ ባህሪ የምትታወቅ ሲሆን በኑሮ በስራ በማህበራዊ ህይወት የተመሰከረላት ጎበዝ ናት። ታዲያ ባል በራሱ ከፍተኛ ገቢና ጠንካራ ስብና ትዳሩን የሁለት ጠንካሮች ጎጆ በፍጥነት ያበበ ትዳር እንዲመሰርቱ አድርጓቸዋል። በጎረቤት የተወደዱ የተመሰገኑ ነበሩ። በተጋቡ በጥቂት አመታት በልጅ ተባረኩ። ቤታቸው በፍቅር ተሞልቶ ህይወት ቀጠለ። አመታት በኋላ ሚስት የምትሰራበት የግል ድርጅት ኪሳራ ገጥሞት ሲዘጋ ሚስት ስራ ማፈላለግ ጀመረች። ነገር ግን ትንሽ ቆይቶ ሚስት ከድርጅቱ የተበደረችው ገንዘብ ክፈይ ተብላ ከፍርድ ቤት ትዕዛዝ ሲመጣ ትዳሩ የመጀመሪያ ችግር ተፈጠረ። ባል የገንዘብ መጠኑ ከሚያውቀው በላይ ሆነብኝ ብሎ ሲበሳጭ ሚስት ለቤታቸው ማሳደሻ ተስማምተው የተበደሩት ገንዘብ እንደሆነ ተናግራ በማል ብድር ክፍያ ያቆመችው የቤት ወጪ ለመደገፍ እንደሆነ በቁጣ ብታስረዳም ባል ለተከታታይ 3 ወራት ለብድሩ ክፍያ ተስማምተው የስጣትን ገንዘብ የታደረግሽው በሚል ክርክር ለቀናት ብሎም ለሳምንታት ቀጠለ። ነገር ግን ከምንም በላይ በፍጥነት መክፈል ግዴታቸው ነበር። እና ባል ብድሩን ለመክፈል ግዴታ ከሰው ለመጠየቅ ወሰነ። ትዳሩና ቤቱን ለመታደግ ብድሩን በሌላ ብድር ለመክፈል የወሰነው ባል አለኝ ወዳለው ከሁለት አመት በላይ ወደሚያውቀውና አሁን ቅርብ ወደ ሆነው ወጣቱ የሥራ ባልደረባው ተጠግቶ እንዲረዳው ሲጠይቅ ወደ ቤቱ ያስገባው ይህ ወጣት ይዞት የሚመጣውን አስደንጋጭ ነገር አልተረዳም። በርግጥ ጓደኛው ገንዘቡን ለመክፈል የገንዘቡ አቅም ነበረው። ከቀናት ልዩነት ገንዘቡን በእምነት አበደራቸው። ከዕዳ ነፃ ወጡ። ታዲያ ባል ለምስጋና ወደ ቤት ጋበዘው። በዛን ዕለት በስም እንደሚተዋወቁ ሚስትና የባል ጓደኛ በፍጥነት ተቀራረቡ፣ ተግባቡ። ሎም በስልክ መደወል ጀመሩ። ተግባብተው በባል ኋላ ተገናኝተው ሻይ መጠጣት ጀመሩ። ታዲያ ባል የሚያውቀው ነገር አልነበረም። የወጣት ቢኒያም ይባላል። ቢኒያም ከቤተሰቡ በሚያገኘው ድጋፍ መነሻ የሚሰራው ተጨማሪ ስራ የገንዘብ አቅሙ ከፍ እንዲል አድርጎታል። ከባል ጋር ከሚሰራበት ድርጅት የወር ገቢ ተጨማሪ ትርፍ ስራ መስራት ያስገኘው ገቢ ኑሮን የተረጋጋ አድርጎታል። በሌላ በኩል ከዚህ ቀደም የራሷ ገቢ ኖሯት
በወር ደሞዝ አግኝታ ህይወቷን ስትመራ የነበረችው ሚስት ቤት መቀመጡ አስከፍቷት ቁጣ አድርጓታል። ከባሏ ጋር መጋጨት ጀምራለች። በሌላ በኩል ገቢ መቀነሱ የለመደችውን የኑሮ ሁኔታ መለዋወጡ አልቀረም። ስለዚህ ትዳሩ ከቀን ቀን እየታመሰ የሰላሙ መሸርሸር ግልጽ እየሆነ መጣ። ባል በተቻለው አቅሙ ስራ ማፈላለጉን አላቆመም። ያገኝ ግን አልቻለም። ታዲያ ጭንቀቱ ከፍ ሲል አሁንም ወደ ቢኒያም ተጠግቶ አማከረው። ቢኒያም ግን ባይል አረጋግቶ ስራ እንደሚያገኝላት ነገረው። ከቀናት በኋላ ቢኒያም ለባል ይዞለት የመጣው የስራ ድል ባልየውን እየተጠራጠረ እንዲቀበል አደረገው። ቢኒያም ይዞት የመጣው የስራ ድል በራሱ ለቢኒያም ሁለተኛ ስራ ላይ ሚስት ተቀጥራ እንድትሰራ ሲሆን ክፍያው ጥሩ ነበር። ታዲያ በባል ዘንድ ቅሬታ የፈጠረው ግን የስራ ሰዓቱ ነበር። ከቀኑ 9 ሰዓት እስከ ምሽቱ 4 ሰዓት ነበር። ሰዓቱ ቅሬታ ቢፈጥርበትም ባል በቤቱ የተፈጠረውን ቀውስ ለመታደግ ተስማማ። ነገር ግን ሚስት ስለ ስራው ስትሰማ ባል ተደሰተች። ያስደሰታት ስራ ማግኘት ሳይሆን ቢኒያም ባሏን ማሳመኑ ነበር። ሁለቱ ቀድሞ የተማካከሩበት ነገር ነበርና ከቀናት በኋላ ስራውን ጀመረች። ነገር ግን ሙሉ ለሙሉ ራስዋን ቀይራለች። አለባበስ አረማመድ ብቻ ሳይሆን ከወትሮ በተለየ ራስዋን ማስዋብና ማጌጥ ጀመረች። ሚስት በዚህ ሁኔታ ሙሉ ለሙሉ ማንነቷ ተቀየረ። ለውጧ ግን በራስዋ ላይ አላቆመም። ትዳሩን ጨርሳ እየረሳችው መጣች። ነገር ግን ጊዜው ያለፈ ሲመጣ ሰላም እንዲመጣ ብሎ ዝምታን የመረጠው ባል ዝምታው ሰላምን እንዲሰፍን አረዳውም። በተለያየ መንገድ ክርክሩ ቀጠለ። ባንድ ሁድ ቀን ይዛ የመጣችው ሐሳብ ደግሞ ጭንቀት ውስጥ ከተተው። ከሚስት ቤተሰብ መካከል አንድ ሰው የቅርብ ዘመድ ስለታመሙ ገንዘብ ያስፈልገናል ብላ ተናገረች። ገንዘብ ለዘመድ ለመስጠት መፈለጓ ሳይሆን የገንዘቡ መጠን ባል አሳሳቢ ሆነበት። ሆኖም አጽናንቶ ካረጋጋት በኋላ እንደሚሰጣት ቃል ገባላት። የኛው ችግር አለፈኩ ሲል እንደገና አዲስ ሐሳብ። ጭንቀት ይዞ መምጣቷ አልቀረም። በተከታታይ አንዱን ተወጣው ሲል ሌላ የሚያስጨንቅ ነገር ይዞ መቅረብ የሚያስደስት አተግባር ሆነ። ታዲያ ባል የሚመጣበትን ሁሉ ለማለፍ አቅም አጣ። ጤናው መቃወስና አቅሙ ሁሉ መዳከም ጀመረ። ሚስት ግን በቤቷ የተከፋች ትምሰል እንጂ ስትወጣ ከቤት ራሷን አስውባ ነበር። ባል ሁሉ ነገር ተቀይሮ ወደ ቀድሞ የትዳሩ ሰላም ይመለሳል ብሎ ተስፋ ያደርግ ነበር። በርካታ ወዳጆችና ስለ እሷ ጥሩነት ለባሏ እንዲመሰክሩ በአግባቡ ታደርግ ነበር። ባል በቤቱ ባላጠፋ እየተወቀሰ ብቻ ሳይሆን ከአቅሙ በላይ የሆኑ በርካታ ነገሮች እንዲያደርግ ተገዶ ሲኖር ቀላል የማይባል ጊዜ አለፈ። ባል ነገሮች ወደ አልተገባ ሁኔታ እየሄደ መሆናቸውን በአግባቡ ተረድተዋል። ከተወሰኑ ጊዜ በኋላ ግን ባል የፈራው አልቀረም። ስልክ ተደውሎ አደጋ መድረሱንና በሰው ላይ ወንጀል መፈጸሙን የሚያመላክት መረጃ በስልክ ሲነገር ፖሊስ በፍጥነት በቦታው ለመድረስ ጉዞ ጀመረ። ከዛ በፊት ግን ቢኒያምና ሚስት ስራ ብለው የጀመሩት ግንኙነት ወደ ሌላ መልክ ተቀይሮ የጦፈ ፍቅር ጀምረዋል። የስራ ሰዓቷ ተብሎ የሚታሰበው ሰዓት በኃይል በነጻነት እንዲገናኙ አድርጓቸዋል። ክፍያ በሰዓቱ የሚከፍለው ቢኒያም ያለ ረፍት የጓደኛው ሚስት ሊነጥቀው ቋምጧል። ከእሷ ጋር ምንም የሚለየው ነገር እንደሌለ ብሎ ይነግራታል። የእሷም ልዩነት የሰማይና የምድር ያክል እንደሆነ አድርጎ በአእምሯ እንድታምን አድርጓታል። ቢኒያም ሚስትየዋን ምንድን ነው የሚያደርጋት ያለው? ትዳሯን፣ ቤቷን፣ ልጆቿን፣ ባሏን ሁሉ እንድትጠላ እንድትንቅ እያደረገ ያለበት ሁኔታ ነው ያለው። የተሻለ ኑሮ ይገባሻል፣ አንቺ ቆንጆ ሴት ነሽ፣ ለኑሮ ለምን እንደዚህ ያህል ትለፊያለሽ፣ በእረፍት ውስጥ መኖር የሚገባሽ ሴት ነሽ እያለ አስተሳሰቧ ላይ እንድታምነው የሚጥር እና ሀሳቧን ለመቀየር የሚተጋ አይነት ወጣት ነው። በነገሮች ላይ አምነዋለች። እሱም ደግሞ በጣም ነው የጣረው እሷን ለማሳመን ማለት ነው። አይታ ማታቀውን ነገር ነበር ሲያሳያት የነበረው። በተለይ ደግሞ ከባሏ እጅ ተቀብላ ማታቀውን ስጦታ ይሰጣት ነበረ ቢኒያም።
እንደምንም ብሎ የዚችን ሴት ልብ ወደ ራሱ የማምጣት ስራ ነበር ሲሰራ የነበረውና ተሳክቶለታል። በጣም ነበር ያታለላት። ልጆቿን እስክትረሳ ባሏን እስክትረሳ ሙሉ ለሙሉ ልቧ ቢኒያም ጋር እስኪሆን ድረስ ነበር የሸወዳት። በየለቱ የሚፈጠር አለመግባባት እየባሰበት መጥቶ የኑሮ ሁኔታ መልኩን ቀይሮ የተዋበ ያማረና የሚያስቀና ቤት እንደ በረዶ ቀዝቃዛ ይባስ ብሎ ግን አሁን በቤታቸው አዲስ ልማት ተጀመረ። ሚስት ከስራ ስትመጣ ወደ ቤት አድራሽ ቢኒያም ሲሆን ገብቶ እየተጫወተ ማምሸት ግን የተለመደ ሆነ። ባል ከጓደኛው ጋር ቢራ እየጠጡ ማምሸት ሲጀምሩ ከሚስቱ ጭቅጭቅ ገላገልከኝ ማታ ማታ እነሱ ቤት ማምሸቱ የተለመደ ሆነ። ባል አልተረዳውም እንጂ ሁለቱ የያዙት ቀልድ የህፃን ቃቃ የመሰለ መጨረሻው ግን አስከፊ ነበር። በኋላ ግን ለፖሊስ በደረሰው ጥሪ መሰረት ፖሊስ በቦታው ሲደርስ ጎረቤት እየተንጫጫ ግርግር ሆኖ ሰፈሩ ተበጥብጦ የደረሱት እሁድ ቀን በጠዋቱ ነበር። ቢኒያም ቤታቸው ሲጠጣ አምሽቶ እነሱ ጋር ዳር ተብሎ ነበር። ሲነጋጋ አካባቢ የክርክር ድምፅ ሲሰማ ነበር። የጎረቤት ጥቆማ ሲሆን ፖሊስ በአግባቡ መረጃና ማስረጃ ሲያሰባስብ ግን ባል በዚህ ሁኔታ መገኘቱ ድንጋጤ አስነስቶ ነበር። በህይወት ለማትረፍ ርብርብ ቀጠለ፣ ሩጫ ተፋጠነ። ባል ሆስፒታል ተልኮ ሚስትና ቢኒያም አብረው ወደ ሆስፒታል ቢያቀኑም ግን ከፖሊስ ጋር ለጥያቄ ከሆስፒታል ተወሰዱ። ሁኔታው ምን እንደሆነ እንዲያስረዱ ተጠየቁ። ማስረዳት ሲጀምሩ ቢኒያም ልብሱ ላይ የደም እንጥብጣቤ ይታይ ነበር። ከባል ጋር በነበረ ግጭት ደሙ እንደተንጠባጠበ አልካደም። ፖሊስ የዛን ቀን የተፈጠረውን በአግባቡ እንዲያስረዳ በጠየቁት መሰረት በተለያየ ቦታ ሆነው ተናገሩ። በቤቱ ሶስቱም እየተዝናኑ መጠጥ እየጠጡ ነው ያመሹት ለሰዓታት። እንግዲህ ሶስቱም ቢኒያምም አለ። ቢኒያም ምንድን ነው ያለው? በመሀል ባልየውን ለምን ሚስትህን አትፈታትም? እኔ ላግባት፣ እኔ የተሻለ ህይወት ልስጣት የሚል አይነት ሀሳብ ነው ያመጣው። በጣም ደጋግሞና ሲሪየስ ሆኖ ነበረ ሲነግረው የነበረው። ባልየው በዚህ ሰዓት በጣም ነው የተናደደው፣ በጣም ነው ያዘነው። ስሜቱን መቆጣጠር አቅቶት ነበረ። ነገር ግን የፈለገውን ያክል ቢሆን ንዴቱን ውጦት ምንም ነገር ሳይናገረው ነበረ ምሽቱ የቀጠለው። አዎ እንግዲህ ባል ግን በጣም ተበሳጭቶ ነበረ። እኩል ነው የጠጡት፣ አንቺ እንዳልሽው ሰክረዋል። ነገር ግን ሚስት ወደ መኝታ ቤቷ ሄዳ ስትተኛ፣ ቢኒያም ደግሞ ሳሎን ሲተኛ፣ ባልየው የሚጠጡትን መጠጥ ይዞ መኝታ ቤት ገብቶ ያለማቋረጥ ሲጠጣ ነበረ። የተናገሩት ነገር በጣም አበሳጭቶታል። በሰዓቱ መናገር ባይችልም ወይንም ደግሞ ባይፈልግም፣ ነገር ግን ሲነጋ ነገሮቹን አብላልቶ ቢኒያም ወደ ተኛበት ወደ ሳሎን ወርዶ ማታ የተናገርከኝ ነገር ብሎ ከቢኒያም ጋር ወዳልተገባ ግብግብ ውስጥ ገብተዋል ማለት ነው። በኃይለኛ ድምፅ ከእንቅልፉ የተነሳው ቢኒያም ከባል ጋር ክርክር ጀመሩ። በዚህ ጩኸት ሚስት ነቅታ ወደ እነሱ ስትመጣ ተያይዘዋል። ጩኸት ይሰማ ነበር፣ ጎረቤት በደም ሰምቷል። ነገር ግን ወደ ግብግብ ሲገቡ መጠጥ ሲጠጣ ያደረው ባል ሚስቱ ከጎኑ ሆና አላዘነችለትም። ይልቁንም ለቢኒያም ተደርባ ለሁለት እጅግ አሳዛኝ በሆነ ሁኔታ የደረሱበት ድብደባ ራሱን ስቶ እስከሚወድቅ ነበር። ያቆሙት ከሰራተኛ በር የተከፈተለት ጎረቤት ሲገባ ነበር። ግለሰቡ ፖሊስ ጋር ከደወለ በኋላ ግን ሲደበድቡ ስለታዩ ለመካድ አልቻሉም። ባል ግን ነፍስ ውጪ ነፍስ ግቢ ትግል ውስጥ ነበር። ሁለቱ ምርመራ እየተደረገላቸው ከቆዩ በኋላ ፖሊስ ወደ ቤት እንዲሄዱ ከማድረግ ውጭ ሌላ አማራጭ አልነበረው። ታዲያ በዛ ጊዜ ሚስት ሆስፒታል ወደሚገኘውና በሞት አፋፍ ላይ ወዳለው ባሏ አላቀናችም። ቀጥታ ወደ ቤት ከቢኒያም ጋር ያቀኑ ሲሆን እዛው ቤት ለሁለት ሳምንት ቆይተው ሚስት ልጇንና ጓዟን ጠቅልላ ወደ ቢኒያም የተከራየላት አዲስ ቤት አቀናች። ሚስት አንድም ጊዜ ወደ ሆስፒታል አለመሄዷ ለፖሊስ ሰፋ ያለ የተለያየ ጥርጣሬዎችን ስለፈጠረ በቢኒያምና በሚስት መካከል ያለውን ያልተገባ ግንኙነት ለማወቅ በተደረገ ክትትል እውነታው ታወቀ። ሚስት ባሏ ሞቶ ከቢኒያም ጋር መኖር ፈልጋለች ብለው ብዙዎች ጥቆማ ሰጡ። ብዙዎችም በፖሊስ ሲጠየቁ ተመሳሳይ ነገርን ገለጹ። ነገር ግን ሁለቱም ሚስትና ቢኒያም ባልጠበቁት ሁኔታ ባል እየተሻለው መጣ። ምንም እንኳን ለመናገር ገና ቢሆንም የጊዜ ሁኔታ መሆኑን ሲረዱ
ቀድሞ ከመናገር እኛው እናሳውቅ ብለው ራሳቸው ወደ ፖሊስ ጣቢያ ቀርበው በእለቱ የነበረው ሁኔታ አስረዱ። የደበቁትን ሚስጥር አጋለጡ። በዛን ዕለት ባልቢኒያም በተናገረው ነገር ስለተበሳጨ ከጓዳ ቢላ ይዞ መጥቶ እንዳስፈራራው ተናግሮ ዋላ ግን መልሶ ይቅርታ እንዳለው ገለጸ። ከዛ በኋላ ወደ ሳሎን ቤት በመምጣት መደባደብ ሲጀምር ሚስ ለቢኒያም ተደርባ እንደደበደበች ተናገሩ። እንደፈሩት ጊዜ ፈጀ እንጂ ባል ከበርካታ ወራት ህክምና በኋላ ምንም እንኳን እንደ ልቡ መንቀሳቀስ ባይችልም ህመሙን ተቋቁሞ በህግ ፊት ቀርቦ ምስክርነ ሰጠ። ሚስና ቢኒያም ለፈጸሙት ወንጀል ተገቢውን ቅጣት የተቀበሉ ሲሆን ሚስት ማረሚያ ቤት ባለችበት ባል ፍቺውን አጠናቆ ራሱን ያስተማመና ልጁን ያሳደገ ህይወቱን ቀጠለ። ብዙዎች የሚገምቱትና የሚናገሩት ነገር ምንድነው? የዛን ቀን ባልየውን ሞራሉን የሚነካ ውስጡን ራሱን መቆጣጠር እንዳይችል የሚያደርገው ወንድነቱን የሚፈታተን አይነት ቃላቶችን ቢኒያም ሲናገረው ነበር ነው። ቢኒያም ከመናገሩን በላይ ደግሞ ሚስትየው የገዛ ሚስቱ ሆና ለቢኒያም አግዛ ባሏን ዝቅ ያደረገች ሲያበሽቁት አምሽተዋል ነው የሚሉት። እንግዲህ ያንን ከመጠጥ ጋር ሆኖ ሊፈጠር የሚችለውን ስሜት መገመት ነው። በጣም ነው እንግዲህ ሚስት በሰዓት ውስጥ አድርጌ የነበረው ነገር በጣም የሚገርም ነው። ባሏ ላይ ባሏን ከምንም በላይ ያበሳጨው ሚስት ከቢኒያም ጋር ተደርባ ያበሽቁት ነበረ። እየቆየ ነገሩ ሲመጣ ግን ከመበሻሸቅም አልፎ ወደ ዱላ ነበር ያመራ። ልክ ቢኒያም ሲመጣ አግዛ ድብደባው ላይም ተሳትፋ ነበረ። በጣም የሚገርመው በዚህ ልክ እንዴት ባሏን ልትጠላው ቻለች የሚለው የብዙ ሰው ጥያቄ ነበረ። ወይንም ምን ነበረ? ከዚህ በፊት ምን አይነት ታሪክ አሳልፏል? ከዚህ በፊት ቤታቸው ምን ነበረ? ይሄን ያህል ከሌላ ሰው ጋር ተደረባ ባሏን እስክትደበድብ፣ ባሏን ቆማ እስክታበሽቀው ድረስ የሚያደርስ ነገር ምን ነበረ? ባልየውም ይሄን ነበረ ከአቅሙ በላይ የነበረበት ትልቅ ፈተና ነው። ይህንን ሁኔታ እንግዲህ ገፍቶ ሳይመጣ ማጤን ማስተዋል፣ ምን እየተካሄደ ነው ህይወታችን ላይ ብሎ ማየት ከብዙ ነገር ሊያድነን ይችላል። ሰዎች ብዙ ጊዜ በህይወት ውጣ ውረድ፣ በህይወት ፈተና ማለት የላይፍ ቻሌንጅ ውስጥ ይሆኑና በብዙ ሩቲን ውስጥ ተጠምደው ቤታቸው ውስጥ ምን እየተካሄደ እንዳለ፣ ህይወታቸው ላይ ምን እየተካሄደ እንዳለ ማያዩበት ሁኔታ አለ። ልክ እንደ ዛሬው ባልየው ማለት ነው። ስለዚህ ህይወታችንን ስንኖር ሁል ጊዜ በንቃት መከታተል፣ ማየት፣ ነገሮችን ማስተዋል፣ ለውጦች ሲኖሩ ይሄ ለውጥ ከየት መጣ ብሎ ተጠራጣሪ መሆን ሳይሆን ብልህ መሆን መልካም ነው። ምክንያቱም የህይወት ፓርትነርም ወይንም ደግሞ የትዳር አጋር የሆነው ሰው ከጥፋት ሊመለስበት የሚችልበት ሁኔታ ነው የሚኖረው። ሌላው እንግዲህ በዚህ ታሪክ ውስጥ የተረሱ ልጆች ናቸው ማለት ትልቁን ቦታ ትልቁን ድርሻ ሊወስዱ የሚገባቸው ልጆች ናቸው። እና ባል እንደዚህ አይነት ነገር ውስጥ ሲገባ፣ ሚስት እንደዚህ አይነት ነገር ውስጥ ስትገባ፣ ቤተሰብ ሲበጠበጥ የመጀመሪያው ተጎጂ የሚሆኑት ልጆች ናቸው። በዚህ መሀል ምንም አይነት አማራጭ የሌላቸው ከዚህ በፊት በጣም ብዙ ጊዜ እናነሳለን ስለ ልጆች እና ፈልገው ወደው በምርጫቸው እዚህ ቤተሰብ ከዚች እናት ከዚህ ሰውዬ ለዚህ ሰውዬ ልጅ ሆነን እንምጣ አይሉ። የመጀመሪያውን ኃላፊነት የሚወስደው ቤተሰብ ነው። ወይንም ደግሞ አባት ሆናለሁ ብሎ ባል የሆነ ሰው፣ እናት ሆናለሁ ብላ ሚስት የሆነች ሴት ነች ለምታመጣው ትውልድ ኃላፊነት የምትወስደው። በመሰረቱ ልጅ ፈጣሪ አምኖ የሚሰጠን ትልቅ ስጦታ ነው። ለዚህ ለተሰጠን ስጦታ እድሜ ዘመናችንን አይሚን ልጆቻችን ራሱ ከኛ ቢርቁ እንኳን ልጆቻችንን ፕሮቴክት የማድረግ የመጠበቅ የመከታተል የወላጅ ግዴታ ነው። እናትነት ልጆች ልጆች እያሉ እናትነትና ወጣት ሲሆኑ እናትነት አይቆምም። እስከ መጨረሻው ነው ከልጆች ጋር አብረን ልንቆይ የምንችለው ልጆቻችን ናቸውና፣ እኚህን ልጆች በየትኛው መንገድ ሊጎዳቸው የሚችል ወይንም ደግሞ የእነሱን አይምሮ ሊያበላሽ የሚችል አካላዊ፣ ሞራላዊ ብዙ ነገራቸው ሊያጠቃ የሚችል ነገራቸው፣ እኛ ስንጎዳ ልጆቻችን ይጎዳሉ። እኛ ማይሆን ቦታ ስንወድቅ ልጆቻችን የማይሆን ቦታ ይወድቃሉ። እኛ ስንሳሳት ለልጆቻችን ጥፋትን የማይሆንን ቦታ እያስቀመጥን ነው የምንሄደው። ስለዚ የልጆቻችን እጣ ፈንታ በወላጆች የተቀመጠ ነው ማለት ነው። ወላጆች የምናደርገውን ነገር ልጆቻችንን እያሰብን ማድረግ አለብን። ወደዚች ምድር ያመጣናቸውን የተቀበልናቸውን አደራ ወይም ኃላፊነት በአግባቡ መወጣት አለብንና የእኛ ደህንነት፣ የእኛ መልካም መሆን፣ የእኛ አስተዋይ መሆን
የኛ ተገቢ ቦታ መገኘት ለልጆቻችን ለነገ ህይወታቸው እንዲሁም ለዛሬም ህይወታቸው በጣም መሰረታዊ ነገር ነው የሚሆነው። እና በዚህ መሃል ልጆች ተረስተዋል። ሚስት አምና ተከትላ ይሄን ነገር ቢኒያም ወደሚባል ሰውዬ ድንገት ወደ ህይወታቸው ወደ መጣ ሰውዬ ልጆቿን ጥላ ስትሄድ በዚህ መሃል ልጆች ይጎዳሉ። አባት ወደማይሆን ነገር እና ከባድ ነው የሚሆነው። ወድ የስሊዮት ቤተሰቦች በማይገባ ቦታ ላይ ጊዜን ገንዘብን ማባከን ውጤቱ የከፋ ኪሳራ ነውና የሚያስከትለውን እንደማይሆን የተረዳን ጊዜ በጊዜ መወሰን ተገቢ ነው። እንዲሁም ትዳር ሁለት የተለያየ ያኗኗር ዘይቤ ተገኝተው በአንድ ጣሪያ ስር ለመኖር ተስማምተው የሚገቡበት ትልቅ ተቋም ነው። ስለዚህ በሁለት ሰዎች ስምምነት የሚጀመር ትዳር ላይ የሚደርሱ ከብደው የሚመጡ ችግሮችን ከቻሉ ተነጋግረው መፍታት፣ ካልተቻለ ደግሞ አካልንም ሆነ ስነልቦና በማይጎዱ መልኩ ወስነው ሌላ ለመኖር የተሰጣቸውን አዲስ ምዕራፍ ባያበላሹ ስንል መልእክታችንን ልናስተላልፍ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር ሰንብቱ።